مشاشال لوت إلي لو هيوت هجات ماتشو يوكال تلالك يزاريو بالتاريكاتشن انداي توت تدار هيوت لجال لبت انداي نوروت مقبابات مدمامت مكبابرنا متساسب يلي لبت اني بزي محلن بتدار سوستا متاچنو سوستن مامت يهو يغزان ومبرنا تربيزان قواساي كرتا سبابرو فكراتشنم تشرارفو انيام كمكرار بيلك باساب يتلي عين متنال اندل جول دنال بالبيتي أشكر كارينو مياهم أنا لسه ميستن أنينه بيجاس بالله ميستن أنين دالل عند ميست كبر فكر على جنيم أي يبيت سرته نيون أنين دالل دعمو يورد موزاي كفلينيم ود الجنة فك الجي دس بلون يجب بهو بتدار عيني يا يتك زا كزام بزوت رات هدرك يالله سلنا رواتشن بالله تنا مش عشل ندي من نادر يهين بنام ولا بيهساب سانسا بزوك زي عال الدمتم من قد دلش ودي شندون مولتوال نو يم بالو تلالج بالا تاريكاتشن يبيت قال كمالام بزاري دمو سنقرو اي سمانيم اي الدمتانيم اما نقرو هل نقر نفسو بقى مدفو مدفو نقر نو اما مكرو هل نقر نفسو مدفو نقر نو بقى منم اي قبلني منم لي سماني لي الدمتاني منم نقر اي سمانيم بقى تلونا ميوتا اما تدادري اللينيم ينيا ملو نقري اللينيم بقى نجي لما سادك يسدينيو اللي يتقبل كنينو هل نقر يسالتنو يمن وروني أكمل لو من دالل يسرال قبي اللو ينيا نورو لما شاشال دموزو بكينو آهون چگرو يكو سوي ميك آگو داي بچاد اللم يهيو اتنو سونا انچ تسباري نونا يسو عشكر كاري نو نگه بهدب بتاند نگر بيهون للجولة دارو يميك ويو نگر ساينور اندتي خونال يه نگر كبدو نيال بك عن بيين دالل اند نگر قواتشو يراسي قبي اللنم اندتي خونالو سرام من دال سرا يالو بتا كبابي ይህንን ትንሽ ልጅ ይዤ ለመስራት የሚያመች ሆኖ አላገኘሁትም አማራጮችን አጥቻለሁ ልጁ ደግሞ ለሱ ፍቅር አለው ትዳሩ በቃኝልና የልጁ ጉዳት ደግሞ ፊቴ ድቅን ይላል አንዳንዴ እሱ ከፊልድ ሲመጣ ለምን ልጃችንን ጥየለት አልሄድም ብዬ አስባለሁ ትክክል ባልሆንም ትላለች ባለታሪካችን ምን እንደማረክ እኔ ሲመጣልኝ አስቀምጨው ለልጁ ወጥቼ እንዳለች ليه بس ما عندي تبقى لما بيجي نجاري تقدروا بس ليه بتعم بيجي نجار لك أما كأني لو ده مو نجار من علني بكا نجار من علني بكا يعني أما لو نجار من علني بكا إيه بتعم بيجي نجار نوني مك أنا نكير أبى اليوم بنور كذي سوي كار بالليم قدرت نونو أو بكا ما دام بيجي علني ليه بكا لأن كمان متكبيه بربيت أو بيت سوالي ما رأيك يا نجارين كيف يصير كسرام مسكننا كوربو على أي موني ما لك لا لك من بلو جا بهرين مسكين لا لك جا بلانا كم يا لك من ميلم لا لي جانتك كم هتلقى يعني أسفل جو نجار كلا رك كلك أهون تلقو بنا أنت ما على لو تشجر يا بيتوست ميسفل جو نجار على من موالاتو على من جباباتاتشو نو ليلا تشجر لا على مكبابة كاتن بك اللي بولي شهدين عال شالة مسلم ماوك من المال سالك من عينات من عينات بك تفترو من عينات شكرين دالة بك من عند الليلات بك شاوكو عيد اللمنية تدار بكتار موالي جالنا هتاكم قواني عالوك بالتو يادر عالو عدد لندي عانت شاوك بك بكتار ستمور كالتا ساسبك يالون نيتا كالا وكو بمكبابة دمو بمكر كالا منكن ديش نوما نوري نكالو من المكبابة بك منال بات شجرو كني ليهوني جلال بيه عندن دي راسين تيك علىو جن كمن نجر حساب كمان سات بسوم كماسمة كروجي من لا درج جلالو قرقة تونيال اسكيرسون دي هنا تداروس بيهونو مني وسنالو تدارون بمن ملكو الشاش لالو لبيتوس لبالبيتوس اندي بالبيتونس اندي تكايرو تال ويس بك اين بلو يوجوم هيوت كزي عينتو تدار اي بسم بلو تدارو نيافر سالو وسانيو ننگروي باني بوتا بيهونو مني عدر كارلو لاني تاك منيال تلالج بالتاري كاتشن كزي سا جمرو بزي قد ديلاي توايو حساب ستو حساب ست ستو جن ببالتاري كاتشن بوتا لي مكومي اسفل لقال اني بوهوني متلو تنبلو ترن يازقا جننا وياي ماسر شاف كرينين حسابات شون ازانا يتبك رزيون تكبلالج ببالتاري كاتشن بوتا هونونا حساب ستو እንግዲህ የዚህ ፕሮግራም ዋንኛውም ትልቁ ማላማ ምንድነው
ታሪካቸውን የሚያቀርቡ ሰዎች የሚሆን በየቤታቸው ደግሞ ተመሳሳይ እንዲህ አይነት ታሪክ ያላቸው ሰዎች ለውሳኔ የሚረዳቸውን ሐሳብ እንዲያገኙ ማስቻል ነውና ምናልባት ባለ ታሪኮቻችን የማያዩበትን አንግል ወይም የማያዩበትን መንገድ ይህም እኮ አለ ብሎ እኔም እኮ እንዲደርሶብኛል ብሎ ሐሳብ የምንለዋወጥበት ነውና በዚህ መልኩ ሐሳብ ትሰጣላችሁ በ0961751516 ይያለም ይቀጥል ስልክ እኔ ብሆን በሰው አስመክራለሁ አስመክሬ ሞክራለሁ የሚል ሐሳብ ሰጥተውናል እንግዲህ ይሄንን ሞክራል ባለ ታሪካችን አድማጮች አሉ ስልክ መስመራችን ላይ እነሱ እናስተናግድ ሄሎ ሄሎ ጤና ይስጥልኝ አብስጥልኝ ንታክ ሄሎ እንታወቅ እሺ ኤልሳ ከለቡ ኤልሳ ከለቡ ሌላ አድማጫችን ከኤልሳ ውጪ ታገኝ ታገኝ ከየት ነው ከቤኒሻንጉል ታገኝ ከቤኒሻንጉል ኤልሳ የሩክሰው እናስቀድም እንዴ እሺ አንተ በለኝ አንተ በለኝ እሺ እሺ ታገኝ እኔ የምለው እኔ ቦን ማድርገው ማለት ነው እሺ ኤልሳ ቀደም እሺ ይኖራልብኝ ጂየ መኖራልብኝ ምክንያቴ ምን መሰለ ልጅ አለ ለማስተካከል ነው የምሞክረው እኔ ያ ልጅ እስከተፈጠረ ድረስ መለያየትን አልፈልግም ስለዚህ ያው ቀስ ይያልኩኝ በብናት ማስተካከል ነው እንጂ ያለብኝ ተለያይቼ ምንም ልጅንም ጎዳለው እኔም ጎዳለሁ እስኪ ታገኝን ደሞ እናድምጣት ሄሎ ታገኝ እሺ አንቺስ ብትሆኚ ምን ታደርጋለሽ ለብሆን ልጅን ለቤተሰብ ተሰጥና ማንኛውንም ስራ ሰርቼ ልጅን እረዳለሁ ማለት በቃ እሱ ሲጎዳኝ የነበረው ነገር ተሰምቶት ወደ ልጁ ሊሄድ ይችላል ልጁንም ደግሞ ሂዶ የማየት ግዴታ አለበት ያው ሁለታችንንም ያገኛል ብዬ አስባለሁ ግን ዝም ብዬ የምኖር ከሆነ በቃ እኔ ጎዳለሁኝ እኔ ተጎዳው ማለት ደግሞ ብዙ አደጋዎች ሊደርስብኝ ስለሚችሉ ልጅን ራሱ እኔ ሊያጣ ይችላል ማለት ነው ስለዚህ ምንድነው አሁን ግልጽ አልሆነም ውሳኔ ትዳሩ መለያየት ነው አዎ ለያይና ግን ደግሞ ቤተሰቦች ጋር አድርጌ እረዳዋለሁ ሌላ ስራ ሰራ ማለት ነው እንዴ እናድርግ ኤልሳ ደግሞ ተቃራኒ ሐሳብ ነው ያለሽና እየተደማመጣችሁ እስቲ ሐሳብ ተለዋውጡ ተቃራኒ ሐሳብ ነው ያላችሁ ለታችሁ እሺ ታገኝ ኤልሳ ቀጥል አቤት እልሽ መለያየቱ በኔ በኩል መፍትሄ አይሆንም ብዬ ነው ማስበው ለምን መሰለሽ ለልጅስ መጎዳት አለብኝ መጨረሻው ልጅ ነው አይደለ ሁላችንም ላይ እኮ ልጅ ስንወልድ በቃ መጨረሻው ልጅ ነው ብለሽ ነው ትገቢው አታገኝን አተናታል መሰለኝ ኤልሳ እሺ ኤልሳ ቀጥ ያሳብሽና አጠቃለሽ ካንቺ እኔ ተባለች አጣባለች ማማም ለምሳሌ በኔ ቦታ ቦን ማረገው ማለት ነው አሁን ቅድም ለተናገርኩት በቃኔ ለልጅስ መኖር አለብኝ ስለዚህ ቺዬ ለማስተካከል ሞክራለሁ መለያየትን አልመጥም ግን አሁን ታገኝም ስትለይ ነበረው ባለ ታሪካችንም የሚጋራት ሐሳብ ጉዳት ሊመጣ ይችላል እኔ ከተጎዳው ደግሞ ልጄም አብሮ ይጎዳል እናቱን የሚያጣበት ሁኔታ አለ ሚል ሐሳብም አንስተዋል ያ ይጎዳል ታዲያ ልጅ እኮ ስታሳድግ ጎዳለው ብዬ ነው እንጂ እኮ ሲመጣ ልትጎዳም ትችላለህ አይደል እንዴ እስኪ እመለሳለሁ ሌላ አድማጭ ተዋውቄ ልመለስ ከፍለ ነው ልጅ ምታሳድገው እንዴ ገና ለገና ለቤተሰቦች ላይማ ማንንም ይጥላል እኮ ግን ከቤተሰቦቼ ወጥቻለሁ አይደል እኔ በቃ ትዳሬ ወጥቻለሁ ስለዚህ እኔ ያለኝን አማራጭ ትዳሬን እያስመማው አክብሬ መኖር ነው እንጂ ገና ጎዳለው ብዬ ትዳሬን አላፈርስም እስኪ ሌላ አድማጭ ኤልሳ ሌላ አድማጭ ተዋውቄ ልመለስ አንዴ ጠብቂኝ ሄሎ ሄሎ ተነስተልን አብሮ እስተልን እንታወቅ ተማሪ ሽዋስ ደምስ ይባላለሁ ከስሜን ጎንደር ቆላል በምትባል ቦታ ሽዋስ አንተ ብትሆን በባለ ታሪካችን ቦታ ምንድነው የምታረገው እኔ ብሆን እለያለሁ ነው ምለው ለምንማ ምክንያቱም መጀመሪያ ሲገናኙ ለልጅ በቅተዋል ልጅ ወልደዋል ነው የተባለው ስለዚህ በዚያ ቆላል አይደለም የከተሉት ምክንያቱም ከኋላ ይሄ ነገር ከመጣ ባክስትሩን ማወቅ አለባት ከኋላ ይሄን ነገር መጀመሪያ ሲገናኙ ይሄ ነገር አልነበረ ስለዚህ አሁን ከኋላው የሆነ ነገር አለ ማለት ነው እሺ ኤልሳ አቤት ያድመጥሽ ነው የሽዋስን እየሰማሁት እንደ ሽዋስ እስኪ ያንቺ ሐሳብ ደግሞ የተለየ ነው ነገሮችን ማስተካከል አለብኝ እንጂ ገና ለገና ባህሪው ተቀየረ ችግር መጣ ብዬ መለየት የለብኝም ነው አዎ እንዴ ማስተካከል ይቻላል ወንድ ልጅን የምታስተካክለው ሴት ናት እንጂ ግን በምን መልኩ ይስተካከላል እስቲ እንደው በምን መልኩ በዚህ መልኩ ይስተካከላል የምትይውን እስቲ ንገሪ ታለባት እሷ ናት አነጋግራ በተሰቦቿን ካለ የሱም ያሉ
ለነሱ ነግራ ማስተካከል ነው ያለባት እንጂ ልጅ ወልዶ መለያየትን እኔ አልመርጥም። በዚህ በኩል አልኩኩ ተጎድቼ ነው ልጅ ማሳደግ ያለብኝ እንጂ እኔ ገና ለገና ጎዳለሁ እንዲላለሁ እያልኩማ የመለያየትን እኔ አልመርጥም። እስኪ አሁን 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 ይሄ ትዳር በትክክለኛ ስሜት ወይም በጥሩ መንፈስ እንዲቀጥል ማስተካከል አለበት የተፈጠረው ነገር። አዎ እንዴት ይስተካከል? እንዴት ይስተካከል? እስቲ ማሽናታ ማስተካከል ያለበት ቁጭ ብላ መነጋገር አለባቸው ሁለቱ መነጋገር አለባቸው። እስኪ የሸዋስ? አቤት። ምን ትላለህ? ምን መሰለህ አሁን እኮ ሷ ራሱ ማለት ነው በቃ አለ አይደለ የሆነ ሷን እንትን ማጫመጥ መቻል አለበት። አንድ ነገር ምለው ነገር ምን እንደሆነ ታውቃለህ? ኢቨን ራሱ ማለት ነው ከቤት የሚሟላው ነገር ወንበር ምናምን ምናምን ቤት ሁላ ስብርብር ብሏል ነው የምትለው። ኢቨን ራሱ ያንን ነገር አላሟላላትም። ያንን ነገር ቢያሟላላትም እንኳን ውስጧ ካላመነ ውስጥ ሊኗ ደስተኛ ካልሆነ ልብስ ለበስክ መሰረታዊ ፍላጎት ተሟላልህ ምንም ቫልዩለስ ነው ዋጋ የለውም። ስለዚህ እሱ እንደዛ ካሰበማ ለልጁ ለሚስቱ ሁሉ የሆነ ነገር ማድረግ ነበር። የእሷን ህርት ቤት ማዳመጥ ነበረብን። የእሷን እንትን ሳያስብ በሱ ከኋላ የሆነ ነገር ስላለ እነሱን ረስቷል። ልጅም ሚስቴም ስላላለ ከዚህ በኋላ የባሰ ነገር ነው የሚገጥማቸው። ግን አሁን ከኋላ የሆነ ነገር ስለመኖሩ እርግጠኛ መሆን አይቻልም። ምክንያቱም እንግዲህ የተገኘ መረጃ የለም በዚህ መልኩ። ግን አሁን መለየቱ የሸዋስ መለየቱ ልጁስ በማለ ይተፈጠራል? እሷስ ብትሆን አትጎዳም ወይ? ገቢ የለኝም ሌላ ቤተሰብም ቢሆን ለሳምንት ለ15 ቀን ነው ሊያስጠጋኝ የሚችለው። ይሄንንስ ልጅዬ እንዴት ኑሮዬን ልመራ እችላለሁ የሚለውም ነገር እኮ ያሳስባታል መለየትን ስታስብ። አው ካለው እኮ እሷ ለልጇ ብላ ነው ይሄንን ያህል መስዋዕት የምትከፍለው የምትቸገረው። ስለዚህ ተማምነውበት ነው ያንን ልጅ ወለዱት። ሳይፈልጉ አይደለም ያንን የመጣ ተድረው በትዳር በሆኖ ነው አይደል ያንን የወለዱት። ከወለዱ በኋላ እሷ ለልጇ ይሄን ያህል መስዋዕት እየከፈለች ለልጇም እሱንም ስለምትወደው ይሄን ያህል መስዋዕት እየከፈለች እሱ እንዴት መጀመሪያ በፍቅር ከቀረባት እንደገና ልጅ ሲመጣ የተሻለ ፍቅር ነው ሊኖረው የሚገባል። የተሻለ ለቤተሰብ የተሻለ ነገር ነው ማቅረብ መስዋዕት መክፈል የሚገባው። ልጅ ከመጣ በኋላ እሱ እንዴት ወደ ኋላ ይላል ነው። ኤልሳ አቤት። ብዙ አቆየንሽ አንቺን ሐሳብሽን ስጭንና እንሰነባበት። እሺ በቃ እኔ ምለው ያው ማምት መከር አለባት ቁጭ ብሎ መነጋገር አለባቸው ነው ሐሳቤ። ቁጭ ብላ ሷት ንገረው እንደገና ዘመዱን ካለው ለዘመዶቹ ነግራ ነው እንጂ የመለያየት እኔ ገና ቃት ስበርና ምን ተባለና መለያየት ልትወሉ እኔ አልደግፍም በራሴ። እሺ እሺ እና መሰግናለን ኤልሳ እንሰነባበት። የሸዋስ እንሰነባበት ካንተም ጋር ወይስ ምትሰጠን ሐሳብ አለ የመጨረሻ? አቤት አቤት። እንሰነባበት ወይስ ምትሰጠን ሐሳብ አለ የመጨረሻ? እና እኔም ሰጠው አስተያየት አለኝ። ምን መሰለህ? እሺ አሁን ልጁ መለያየቱ ቢለያዩ ልጆች እንደሚጎዱ አውቃለሁ እኮ። ግን ከዚህ በዚህ ከቀጠሉ ማለት አሁን አንተ ብቻህን ከጨለማ ስትኖር የባሰ ጨለማ እንጂ ብርሃን ነገር አይመጣልህም። የሆነ ሰው ሲቀርብ ነው መፍትሄ ስታገኝ ነው ወደ ተሻለ ህይወት መሄድ የምትፈልገው የምትችለው ማለት ነው። ስለዚህ እሱ ካልቀረባት ከዚህ የባሰ ነው ለልጁም ለሚስቱም አደጋ ስለሚሆን ለእነሱ እኔ በቃ ህሊኗ ውስጥ ህሊኗ በዚህ ማይቀርባት ከሆነ ውስጥ ህሊኗ አርፎ ተቸጋግራ ልጇን ብታሳድግ ነው። እንደ ግን አንተ አሁን በእሷ ቦታ ብትሆን ምንም ጥረት አታደርግም? በቃ በቀጥታ ወደ መለያየት ነው የምትሄደው? አይደለም መጀመሪያም እኮ ለቤተሰብ ጓደኞቹን የሚቀርቡ ጓደኞቹን ቤተሰቦቹን እንዲመክሩት አደርጋለሁ። እኔም በምችለው መልኩ ልመክረው እችላለሁ። ግን ካልተመለሰ ምንም ለውጥ የለም። በአንደኛው ሴንቸሪ መቼም ትልቅ ሰው ነው። ስለዚህ አያገናዝብም አያስብም ማለትም አዳጋች ነው። በ21ኛው መቶ ክፍለ ዘመን ደግሞ የሰው ልጅ ትልቁ ስልጣኔ መግባባት፣ መቻቻል፣ መወያየቱ አንዱ አንዱን መረዳቱ ነው አደለ? እውቀት ማለት እሱ ነው አይደል? የበለጠ አውቃለሁ እኮ ግን ካልተረዳትስ ነው። መጀመሪያማ ሶሉሽኑ መጀመሪያ በሚቀርቡት ሰዎች በቤተሰቦቹ ማስመከር ራሷን መምከር መቻል አለባት። ግን ካልተመለሰ ነው። መልካም መልካም። የሸዋስ እንሰነባበት ለሌሎች አድማጮች እድል ለመስጠት ነው። እጅግ በጣም አድርገን እናመሰግናለን። ታገኝ ከቤንሻንጉል፣ ኤልሳ ከለቡ፣ የሸዋስም ከጎንደር በጣም እናመሰግናለን። ሌሎች አድማጮቻችንም እንግዲህ በዚህ በቀረበው ታሪክ ላይ ሀሳብ ስጡ። አሁንም አድማጮች አሉ የስልክ መስመራችን ላይ፣ እነሱን ላስተናግድ። ሄሎ ሄሎ ሄሎ። ጤና ይስጥልን። አቤት። ጤና ይስጥልን። አብሮ ይስጥልን። ሰላም ነው? ይመስገን። ማን በል? እመቤት ነኝ። ካጋሮ እመቤት ከድር እመቤት። ብዙ ጊዜ የሁል ጊዜ ትንሽ ይርቀኛል ድምጽ። እሺ። አዎ ዛሬ ድምጽሽ ተለይቷል። ያንቺ ምን ነው? በሰላም ነው? አዎ ድምጼ፣ አዎ ልክ ነው። ትንሽ አገራችን እንግዲህ አቧራ ነው። ኦኬ
እሺ አሁን ብዙ ጊዜ ስደውልን ድምጽሽን እንላየዋለን ምን ተወስኛለሽ አንቺ ብትሆኚ መቤት እኔ ብሆን አትላየው ነው ምለው አትላየው ለምን አው ፍቅር ትግስት ይጠይቃል እንግዲህ ትታገሰው ይለወጥ ይሆናል እስከመቼ መመካከር ነው መነጋገር ከተነጋገርከው የማይፈታ ነገር የለ አሁን ባለ ታሪካችን እንግዲህ አንዳንዴ እኮ ነገሮች ሲደራረቡ ሲደጋገሙ ይሰለቻል አይደል ሰውነን ምንም የሚለወጥ ነገር የለም ቤት ውስጥ መግባባት መነጋገር ግልጽነት መከባበር መቻቻል ከሌለ እንደገና በማቴሪያልም በቁስም ደረጃ የሚሟላ ነገር ከሌለ ህይወት ይሰለቻል ለውጥ ከሌለ አዲስ ነገር ከሌለ እና ይሄ እስከመቼ ይቀጥላል ይሄ ስሜት ነው የባለ ታሪካችን ይሄን ያሰብሽ ተብቂኝ ሌላ አድማጭ ተዋውቀ ይመለሳለሁ Hello? Hello, Tinasilis. Administrator Manuel. Taso Balalo. Taso Kedredoa. Is she? Antelvin? Antayan. Oh, well. Mentos and Allega Antabutun Taso. Oh, I'm Majimaria Sidar Malet. Bowlet Sawit Narakan, Yala, and in Nesma. Radio Takaftal Taso at a Gabe. Oh, Abaki Zaga. Is she? እሺ ጥሩ ነው ቀጥል እና በሁለት ሰዎች መካከል ያለ አንድነት ነው እንደ አንድ ማሰብ አለባቸው መግባባት መቻል አለባቸው ይቺ ልጅ አስመክራለች ለውጥ የለም በኑሮው በራሷም ለመናገር አስተያየት ለመስጠት ሞክራለች ምንም የሚሰማት ነገር አይደለም ስለዚህ ሰው መንቀሳቀስ ነው ምናልባት ሌላ ነገር እኔ ራሴን በሷ ቦታ ሁኜ ታስበው ምናልባት መጀመሪያ ይግባቡ ተግባብተው ነው እንግዲህ የሚጋቡት አይደል አዎ ተግባብተው ከተጋቡ አሁን ይሄ ነገር ለውጥ ምንም መቀየር የሚለወጥ ነገር ከሌለ ድረስ ይሄ ሰው ሌላ ነገር እያሰበ እንደሆነ ነው የሚገባኝ እንደ ሰራተኛ ነኝ እኮ ነው ያለችው ልጅ አዎ ወይ ሰራተኛ ሆኜ ይወር ደሞዝ አልተከፈለኝ አዎ ወይ ሚስት ሆኜ ክብር አላገኘሁ የሚስትን ያህል አዎ መደመጥ አለባት ይሄ ቤት የሁለቱ ህይወት የሚቆመው በሁለቱ ሀሳብ ነው በሁለቱ መግባባት ነው እንጂ እሱ ባለው ብቻ አይደለም የሚሆነው ስለዚህ ከጀርባ እኔ ምን አስባለሁ መሰለህ በቃ ሌላ ወይ ሌላ ሹፌር ነው ተብሏል አይደል ብዙ ሀገር ይሄዳል ብዙ ቦታ ይሄዳል ሌላ ሚስትም ሊኖረው ይችላል ብዬ ነው የማስበው ጥርጣሬ ነው አዎ ጥርጣሬ ለምን እንደ መጀመሪያው ካልሰማኝ እንደ መጀመሪያው ካላደመጥ ካልተደማመጠ ሌላ ሀሳብ አለው ማለት ነው እመቤት ስለዚህ እመቤት እያዳመጥሽ ነው ይቺ ሴት ተለይታ ራሷን እንትን አድርጋ ብቻዋን ልጇን የምታሳድግበት መንገድ በቃ ቆርጬ ማለት ነው ታሪክ ያሳድጋለሁ ብላ ነው ለይት ነው ያለባት ይሄን ማለት እስኪ መቤት ደሞ ተቃራኒ ሐሳብ ነው ያላት ታሰው መቤት ደሞ አይ መለየት መፍትሄ አይሆንም መቻል ነገሮች ሊለወጡ ይችላሉ ነው እስኪ መቤትና አድምጣት ታሰውን ሰምተሽዋል መቤት መለየት የሚባል ነገር በጣም ይከብዳል ፍቅር ያው መቻቻል ነው እንግዲህ አንድ ነገር አጉድዬበት ሊሆን ይችላል ራሴንም መጠየቅ አለብኝ ሁሌ በቃ እሱ ብቻ ጥፋተኛ አድርጌ ማስቀመጥ የለብኝም የራሴ ነገርም አንድ ነገር ማየት አለብኝ ጀርባዬ እስቲ ልንከባከበው እስቲ ጊዜ እስቲ ልመርጠው እስቲ እልሽ መቤት አቤት አቤት እልሽ ይቺ ልጅ እኮ መክራዋለች በሰውም አስመክራለች ብዙ ታግሳለች ገብቶሻል መለያየት ልጆችን ይጎዳል ትክክል ነው አዎ ልጆች ናቸው የሚጎዱት ግን ይቺ ልጅ ሞክራለች ብዙ አሁን እዚህ ጋር ልጆች ብቻ እኮ አይደለም እሷም ትወዳለች የምትወደውን ሰው ታጣለህ እኮ ከባድ ትወደዋለች እኮ ስላለ መጣት ነው ስላለ ነው እንጂ እኮ ትወደዋለች በምን እሷም ተጎጂ ናት እሷም ወደዋለች ትወደዋለች እሺ ልደማመጥ የኔ ጌታ ለምን መሰለኝ እሷ ታድምጠው ይሄን ነገር ታድምጠው ይጠቅማል እንግዲህ መቼም ለኛ አቅርባለች መብቴ ለማግኘት ነው አዎ ታዳመጠችም ነው ሳይኔ ልክ ነው አይሆንላት ተጎጂና ፍቺ ሴት እርግጠኛ ነኝ እንደምትጎዳ እኔም አቀዋለሁ ለምን በለኝ የምትደሰው ማቃት በጣም ትልቅ ነገር ነው ትልቅ አንዳንዴ እኮ እየተረገጥክ እየተመታን እኮ ምትኖርበት ህይወት አለ እኮ እናቶቻችን እኮ እኛን ያሳደጉት እየተደበደቡ እኮ ነው የሚገርም ነገር እየተደበደቡ ነው ዛሬ እኮ እኛ በጣም ተመችቶን ነው የምንኖረው በጣም ተመችቶን የዛሬ
ባለ ቤቶቻችን እኮ እናት ናቸው ማለት ይቻላል በእውነት ነው እናት ናቸው አጋጣሚ ነው ወይ እሱ የሆነ የተጎዳ ነገር አለ የሆነ ነገር ብቻ የተጎዳበት አንድ ነገር አለ አው ይቀውና ትንከባ ከቦስቲ ግዜ ተሰው የሆነ ሰዓት ብቻ ምን ነው ባለ ቤቴ ብላ አርጋ ምን አደረኩ እስቲ እንደ አንድ ሴት ምን በንበድ ይያለ ወደም አርጋ እስቲ ትነጋገርበት ትግር የለውም ይገብ ይመለሳል ወደ ሌላ ሰው ቢወድም እኮ ይመለሳል እኛ ቀድም ተናግራለች አንድ ሴት በጣም ደስ አለች በጣም ወዳታለሁ ለምን መሰለህ ወስጣኛኛ ነን እኛ ሴቶች እኮ ወንዶችን ቀጥ አርገን ምን ይዘኛ ነን እኮ እኛ ግዜ ከፈጠናቸው እኛ ከተከባገምናቸው እኛ በጥሩ አንደበት ነው ከያዝናቸው ንቅንቅ አይሉም እና መፋታት ጥሩ አይደለም አንድ እሳት ይጎዳለች ሁለት ልጇ ይጎዳል ሶስተኛ አገር ራሱ ትጎዳለች እንደዚህ ምድር ላይ በመፋታት ብዙ ሰዎች እየተጎዱ ነው ዛሬ ፍርድ ቤት እኮ ያጨናነቀ ያለው ጉዳይ እኮ የፍች ጉዳይ ነው ስለዚህ እልሽ እስኪ እመቤት አሳው ደሞ እድልንስተው እልሽ ለጣሳው ደሞ እድልንስተው እኔ መፋታት መፍትሄ ነው አልልም እኮ እሺ ግን ይቺ ልጅ ሞክራለች ብዙ ጊዜ ሞከርኩኝ መጀመሪያ ስታቀርብ ሰምተሽው ከሆነ አዎ ሰምቻታለሁ አዎ ሞከርኩኝ በሰውም ለማስመከር ሞከርኩኝ አያዳምጠኝም አይሰማኝም ነው የምትለው ስለዚህ ታግሳ ብዙ ታግሳ ቢመለስ በጣም ጥሩ ነው ለሶስት ሰው ህይወት ነው መልካም የሚሆነው ለራሱ ለሰውየው ለሷና ለልጁ ጥሩ ነገር ነው የሚሆነው ቢሰማትና ወደ ጥሩ ሁኔታ ቢመለሱ ግን ይቺ ልጅ ሞከረች አልሰማትም ካልሰማት ምንድነው ማድረግ የምትችለው ስለዚህ ገና ነው ይሰማታል ምንም ችግር የለውም ምን ነው ሰው አራት አምስት አመትም ታግሶ እኮ ሚኖር ነገ ይቆጫል እኮ ይሄ ሰው ይሰማታል ይመለሳል ይመለሳል እርግጠኛ ነኝ እስቲ ትንከባከበው ግን ታው እስቲ ዛሬ እንግዲህ ታውቂዋለሽ እሺ ያው ምንድነው አሁን ጣሰው ጣሰው እመቤት እኔ ምንድሰማት ምንዮቴ ነው እመቤት ጣሰው እሺ እመቤት እሺ አንዴ እንደማመጥ እመቤት እንግዲህ ምንድነው እንደ ሰው እመቤት ምንድነው እንደ ሰው ነው እንግዲህ አሁን እኔ በሆን ነው ይያልን ያለ ነው ስለዚህ የእመቤት ትግስት እስከ መጨረሻው ሊሄድ ይችላል የጣሰው ትግስት ደግሞ መጠነኛ ሊሆን ይችላል ነው አይደለ እንደዛ ነው ያ ነው እንግዲህ ታውቃታለሽ ወይ የሚያስብል አንቴስ ናግሬዱ ጣላችሁ ይሁን ለምን መሰለክ አሁን እነዚህ ሰዎች በመለየታቸው ለህፃኑ ሲን አስብ ካያላባት የሚያድግ ህፃን ምን አክል እንደሚጎዳ አንድ አካል አንዳንድ እኮ ለልጆቻችን የምንኖርበት ጊዜ እኮ አለ እናቶቻችን እኮ ብዙ ነገር እየደረሰባቸው ልጆቼ ብለው ነው እኮ ኖሮ እኛን ለብዙ ነገር አብቅቶ ዛሬ ቁጭ ብሎ እኛን የሚያውን አስብ ይህች ሴት ብትለይ ይህ ህፃን ያላባት እንዴት ነው የሚያድገው ቤተሰብ ጋር ቢሆን እሳ እንዴት ነው የሚሆነው ቤተሰብ ሲሸከማል ይህ ለሌሎች አድማጮችም እንግዲህ እድል መስጠት ይኖርብናል ጣሰው የምትጨምረው ሐሳብ ካለ ላስተናግድ አዎ እኔ የምጨምረው ምንድነው ቢሰማትና አንድ ላይ ቢሆኑ መልካም ነው በርግጥ በወላጆች መላእክት ያው እኔም ተጎጂ ነኝ ያው በልጅነቴ ከአባቴ ጋር ተለይቼ ነው የኖርኩት እና ጉዳቱን አውቀዋለሁ እኔ አንድኛው ጋር መኖር በጣም ትልቅ ጉዳት አለው እና አንድ ላይ ቢሆኑ መርጣለሁ እኔ ምኞቴም ነው ጸልያለሁ ግን ልጅቱ ግን እስካልሰማት ድረስ ምን ማድረግ ትችላለች እንዴ እየተጎዳች መኖር እኮ ራሷንም ልጇንም እንትን ማለት ነው እኮ ልጇ እኮ እንደ ሰራተኛ እንጂ እንደ እናትም ላያት ይችላል ወደዚህ ስለዚህ መላየት አለባት ነው የምለው መልካም ግን እግዚአብሔር አንድ ያርጋቸው መልካም የሚሰማበት እንጆሮ ይስጠው ነው የምለው መልካም ይሄ መልካም ምኞት ሆን እንዲሆን እኛ እንመኛለን ጣሰውና እመቤትን እጅግ በጣም አድርገን እናመሰግናለን ሰፊ ሰዓት ወስዳችሁ ለታችኋል እመቤትን ሰነባበት ጣሰው በጣም እናመሰግናለን በ81 11 የመጡ መልእክቶችም አሉ እኔ ብሆን ማደርገው መጀመሪያ የኔ ችግር ምን እንደሆነ ጠይቀዋለሁ ከዚያ በኋላ የራሴን ውሳኔ ወስናለሁ ብላናለች ረዲት ንጉሴ ከሙገር ከተማ እኔ ብሆን ያለው አድማጫችን ደግሞ በጓደኞቹ አስመክራለሁ ምክንያቱም ትንሽም ቢሆን ሊለወጥ ይችላል ሚፍታ ከሉካንዳ መምህር አሰፋ ከበደ እኔ ብሆን እለያለሁ
مكنياتو ميتا قد دو منور الچنم لجين لقد فتشا ست اللو بلوال ليلا ادماج اچن من ديو اللي يالو مكنياتو سوليلا يلم دا يمس لن يالا للي يمالت دا كامانت نو بلو اصابي ستو نالو ليلا بزيروست اني اسراند سلاسم زيروست يالا ميكتل سلك يهي يبوزو سيتو چچگر نو يبالو چاچون باهري مك اير بد اماس چگاري نو يهي نو آتا ديا كوت دارمي بالو فتانا نتو يهي نو اندو لاندو منور مالت يهي نو يا سلك مسمارات اللي أدمجوا تشالو نسوا لاستناكنا ملا سالو خلوم إيشي ليلو بسمانية عند أسران دركيمة عند ملك ثالة سولي جمر كجمع أول فكرة يتلاقي مقبابيا سويش مقبابيا قانقوا علم نقرجن مقباباتو بتشاسهم جلس النت والساين قدينو بيجي أسبال بلونال غري يتلاقي أسباب يتسترني على بال تاريخاتن إهنا سبوق لو سنة شورا دا شوال يتكتات تلوندون تسفن هذا قال أرما جابوا سلك مسمار تشلي هلاو هلاو إنا استلنا أوريستلنا النتوك استي هذا سبلاه كيتنو كعقد شورا تادسك قرد شولا من يوصنا اللور صوبيون انا يوهن مكان لي اللوهي لمن تمكر السمام عندك انا دمو اللجون بيانس انقوان السا كوني شاسك ايامسو اللجون ما يتعال اللجون خالال جي يتري تكو براس السمام مانكو يكندسو نوسو توتوالار يهيسو انده باترو كبساس مسارتان دم ماتبالا جاووكنا جاووكتن نمالن مطلور سلام عليكم تدار است گن تادسا تدار است مچاچال میبالو نگر مکبابر میبالو نگر اسکه من درس نو آنتا بنگرچه لی تدارالله هاون آنتا تدارالله یا تدارالله که بالا بیت گار تدارماله که بالا بیت گاریالله تگست اسکه من درس نو ای بالو نان نگر آنتا بهیوت اندیانت نگر بیفتر بالا تاریکاتی نی درس باتاینت نگر بیفتر اندیت نو متوت او بك أين بلت الليالة اللي جوتش ساسبة جوستي متوداك مستنج اندي فيه متونو اي بيانس بيانس سواء بتفكرين ينكون اللي جينا ما يتعلب بي معنا سكونوني اما اللي سالو ين ناسا ياسب كتبك اني اما اللي سالو عد ماجتو اوكي متعلو دانتا هلوم هلو انا استلن انا استلن انتوك وندسن بالالله كيتن وندسن كهارما ينورسي كهارما ينورسي تاريكون عد متحو سلازي اشوا بزو عينك نغروچن لتاسايو يتبال اشو مندنو كشوا ياندي يغدلو يهن النغر لتاتين يتبال من ملوط مالس من اندهونه لليج من مكامت اندالبت ليج بمن عينك ملكو مالك اندالبت كغوري بيت كغادنيوچو لتاستمرو لتاسايو يتبال اني من عينك تمكرو علي مساله ماشي اشوا عينك بحري نبري تكراي بيت نبر منورو انا بيت مسرات من عينت فاليو اندالو لجوش براساتشو بيت وست من عينت الدستان وراشون دمي يادقو تاساي تمكراي نبر بالبيتو بالبيتي مالت انشي كذا بالا بيت سران انا وطان انا لجوشي بارد قالو تنيل قالو تلوت سلازي بمن يهال جزيني تلوت قوت بتلي كامستامز بالا نسوني تاكنيجا تاقلال لج انين لملوت تاقلال لج سلازي يا تمكرو لسوا تمرك ليه نشيل ملكم ملكم كوي ماشكر كاريني آه تادسة كوي كوي ويندسن تادسة يا دم متكنو يا دم إيشي كاتلون ويندسن إيشي إيشي يا يني ماشكر كاريني دروت النش مكينة سنة دا درو ينبركوي آهون كبار مكينة شوفيرو ينيرلو
ከትንሽ መኪና ቤት መስራት ስለምድ ታፈጠኝ ህይወት ይታፈጣል ትንሽው አለውት ያጓጓች ወደ ትልቅ ማደግ አለባት በሚል ጥረቱ ቀጠለ ቢዬ መጣ አሁን ከባድ መኪና ሾፌር ሆኜ በሰርቼ በተሰደን በራሴ ግቢ ውስጥ ነው ማኖረው እና የሷ መሐንዲስ ነች ማለት ይችላል ሴት ለወንድ ልጅ መሐንዲስ ነች ብላ እንትኑን ካወቀችው የሱን ምንድነው የሚያስደስተው ምንድነው የሚያስከፋው ምንድነው ለውጥ ሊያመጣ የሚችለው ነገር ብላ አናላይዝ ታደርግ ይገባታል ጥረት ልታደርግ ይገባታል እጭ ብለውም ልወያዩ ይገባል እኔ ጠጥቼ በመመጣበት ሰዓት እኮ እንኳን ጠጣ ነገ እኮ እንደዚህ ልትጎዳ ትችላለህ በማዕከል ታመምኩ መታመሜ የመጠጥ ችግር እንደሆነ ስታቅ መከረች ከዛ በኋላ ተቀየር በቃ አቆምኩ ስለዚህ እሷም ብትሆን የዚህን ያህል ነው ልትሄድ የሚገባው እንዳ መለያየት የለባቸውም ትዳር እኮ ህይወት ነው እኔ አሁን ሁለት ልጆች አሉኝ ሁለት የለም ልጆቼን ስሜ ካልወጣ በስተቀር በሰላም እንኳን ምገባ አይመስለኝም እና ይሄን ነው ልታስብ የሚገባው ማፍረስ የለበትም ትዳሯን ጠንክራ ነው እንትን ማለት ያለባት እስኪ ታደሰ እናድምጠው እርሶ እንግዲህ ከራስዎትም ህይወት ተሞክሮ በመነሳት ነው እንዲህ አይነት ነገር ሊለወጥ ይችላል ከኔ በላይ ዱርዬ ከኔ በላይ አስቸጋሪ ሰው አልነበረም ይያሉ ነው ታደሰስ አቤት እንግዲህ አድምጣቸዋል እንዲህ አይነት ምስጥም ያስፈልጋል ይያሉ ነው እሳቸው አይ ሳምቻቸዋለሁ እሺ እሱ እንደዚህ ከመሆኑ በፊት ልጅ ወልዶ ነው እንደዚህ ሆነው ወይስ ሳይወልድ ነው ወልጄ ስለዚህ ልጆችህም ናቸው እንደዛ በፊት ፍትህን መታዘርባቸው ወይስ እሷ ጋር ብቻ ነው? አዎ እሷንም ልጆችህን በቃ በጣም የሚገርም ነገር ሲመሽ ወደ ቤት መግባት ሁሉ አያምረኝም። እሺ ልጆቹ ጋር የሚበሉት ወይ ቤት የሚቀርብ ነገር እንደ ተፈታክ ነበረ ወይስ ነበር አንተ ጋር? በጣም የሚገርም ነገር ምን ይብሉ ምን ይጠጡ እንደው ሲወጣ ፊልድ ሲወጣ ሙዝ ገዝቼ መጣ ይሆን ይሆናል። ታዲያ ስለዚህ አሁን አትሳቀቅም ማለት እንደዚህ ስትመለስ አሁን እኮ እሷም አስመክራለች ገና እኮ ነች አሁን እኮ ገና ነች አው በኔ አስተያየት ገና ነች ልትደክም ይገባታል ትዳራል ከዛ በኋላ እኮ እሷ ጥሩ እንትን ላይ ልትደርስ ትችላለች አይ ገብቷል እኛ መመለሳቸውን እኮ እሷ ትግስት ማድረጓን እኮ ማንም ሰው እንትን አይልም ማለት ምኞታችን ነው የወላችንም ግን እስከ መቼ ድረስ እንደዚህ ተገፍታል በልጅ ውስጥ ላይ ያለው ነገር ቢያንስ እንኳን ለልጅ የሆን ነገር እያደረገ ከእሷ ጋር ከሆነ ጸቡ እሷ ጋር ለምን ምን አለ መሰለ ወንድሜ ምን አለ መሰለ እኔ እንዴት እንደተቀየርኩ እኮ ነገርኩ ልጆቼን ጓደኞቼ ጋር ይዛ ስትሄድ ልጆቼ የኔ ልጅ ከኔ ጓደኞቼ የኔ በእንትኑ በደረጃው ጓደኞቼ ጋር ስትሄድ የኔ ልጅ የጓደኞቼ ልጆች ሳይ የኔ ልጅ ሳይ ያደረገውን ጫማ ሳይ የለበሰው ልብስ ሳይ የሚኖሩበትን ቤት ሳይ የሆነ ስሜት ይሰማኛል ሰው ነኝና ያም ሰው ሊሰማ ይችላል ሰው ነው ስለዚህ ያን ጥረት ልታደርግ ይገባታል በተለይ በሙያ በፕሮፌሽኑ ነው ልትሄድበት የሚገባው እና ያን ልታደርግ ይገባታል ነው የእኔ አባባል መልካም በጣም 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 ጥሩ ሐሳብ ነው ሌሎች አድማጮቻችንም በእውነት ትምህርት ሊሆን በሚችል መልኩ ነው እንደሰን ታሪክን ይነገርከን ከአርማያ በጣም በጣም ነው እናመሰግናለን ታደሰንም ስለሰጠን ሐሳብ እጅግ በጣም አድርገን እናመሰግናለን ባለ ታሪካችንም ይጠቅማቸዋል እንግዲህ ይሄ ሐሳብ ለውሳኔ ይጠቅማታል ለሌሎች አድማጮቻችንም በእንዲህ አይነት ተመሳሳይ ችግር ውስጥ ላሉት ትምርት ሊሆን ይችላል በጣም ነው እናመሰግነው 8111 ላይም አሁንም ሐሳባችሁን ላኩልን እኔ በሆንም ይሄን አደርጋለሁ ምትሉትን ሐሳብ ግለጹልን ታሪክ አለን ምትሉ በዚህ አጋጣሚ 8111 ላይ ታሪክ አለን ብቻ ብላችሁ ጻፉ በተደጋጋሚ አንድ ነገር ይገጥመናል በቀረበው ታሪክ ላይ ሐሳብ ለመስጠት ታሪክ አለን ብላችሁ ምትጽፋላችሁ በኋላኛስ እንደውል አይ ታሪክ አለን ሳይሆን በቀረበው ታሪክ ላይ ሐሳብ ለመስጠት ነው የሚል ይገጥመናል ከዛ ይልቅ ግን ለታካፍሉን ለታዋዩን ለውሳኔ ቸገራችሁ ታሪክ ያላችሁ በማንኛውም ጉዳይ ላይ ታሪክ አለን ስትሉ 8111 ላይ አጭር የጽሑፍ መልእክት ላኩልን መልእክቶች አሉ ፋነፊም 98.1 ድርሶ ቢሆኑ ምን ያደርጋሉ የቀጣይ ስልክ ውይይታችን ነው እየተከታተላችሁ ያላችሁ ታድማጮች ሐሳብ እየሰጣችሁ ነው እስከ 5 ሰዓት ድረስ አብረን እንቆያለን በ8111 የመጡ በርካታ መልእክቶች አሉ ከዚያ በፊት ግን እስቲ የስልክ መስመራችን ላይ አድማጭን እንዳላቆይ እሳቸውን ላስተናግድ ሄሎ አሬ እድሜ ይስጥልን ተራ በተራ እንተዋወቅ እስቲ ሄሎ እሺ እንተዋወቅ ሜላት ነኝ ከአራት ኪሎ ሜላት ከአራት ኪሎ ሌላ አድማጫችን ሄሎ እሺ እንተዋወቅ እሺ ሂሩት ነኝ ከፋሪስ
ሂሩት ከሳሪስ ሜላት ሜላት ሄሎ ሜላት ይስማል? አይ ይስማል። ምን ታደርጋለሽ አንቺ ብትሆኚ? እኔ ኢስታንቡል መላእክት ነመርጣለሁ። ሂሩትስ? እኔ አልለያይም ማለት አሁን ብዙ ጊዜ ስለመከረችው እሷ በቃ ብዙ ጊዜ መክሬውም ቢታለኝ ምን ሄሎ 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 ሂሩት ሜላት ሜላት አለኝ። አዎ ሂሩት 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 ጋር የነበረን ግንኙነት ተቋርጧል መሰለኝ። አልለያይም እያለች ነበር። ሜላት ደግሞ መለያየት አለብኝ ነው የምትይው? አዎ እንለያያለን። ለምን? ምክንያቱም ትዳር ሲጀምር መነጋገር ተጋግሮ የመግባባት ውጤት ነው። ትዳር ላይ ባልሆንም ግን ከማያቸው ነገር ተንጻ እንደዛ ነው የየነማን ነው። ግን እሷ ነሳለች የመነጋገር ውጤት ነው ሲባል ያንን የሚያመጣው ማን ነው? አንዱ አንቺ አይደለሽም ወይ? ሁለቱም የሁለቱም ውጤት ነው እኮ። አንዱ አንቺ ነሽ፣ አንደኛው ሰው ይሄን ማምጣት አልቻለም። አንዷ እኔ ነኝ። እሺ እኔ ወኔ ያለ እሷ ከታሪኩ ከመጀመሪያው ሰምቻለሁ። ራሷን የኔ ችግር ምንድነው ብላም እኮ ራሷን ጠይቃለች በነገራችን ላይ። አዎ አይደለ? አዎ እሷን ጠይቃ ከእሷ መልስ ስታጣ በጓደኞቿን በራሷን አስመክረዋለች፣ በጓደኞቹ ማለት ነው። እሱ ግን መልስ አይሰጣትም፣ ጭራሽ እየተዋት ነው የሚሄደው። ስለዚህ ምንድነው ልታረግ የምትችለው? ከዚህ የበለጠ ልታረግ ትችላለች ብዬ አላስብም፣ እኔ የእሷ ቦታ ላይ ብሆን ማለት ነው። ስለዚህ አንደኛ ልጃቸውን ፍቅር አይቶ ካላደገ ከእነሱ ምንድን ነው ሊማርስ የሚችለው? ከዛ በላይ ነው ሊጎዳ የሚችለው እያደገና እያወቀ ሲመጣ ማለት ነው። ግን አሁን በዚያ ወገን ያለውን ነገር አላወቅ ነው። በሱ በኩል ያለው ነው፣ በሷ በኩል ያለው ነው። ባለታሪካችን እሷ ስለሆነች እሷ ነች ለውሳኔ የተቸገረችውና በሷ ወገን ያለውን ነገር ነው በእርግጠኝነት ማውራት የምንችለው። አንቺ አሁን በሷ ወገን ነው ያለሽው። አንቺ የምታደርጊው ጥረት፣ እሱን ለመቀየር የምታደርጊው ጥረት እስከ ምን ድረስ ነው መሆን ያለበት? በቃ መከርሽ መከርሽ፣ አልተለየም፣ ማን ነው አልተቀየረም። ግን በቃ የመጨረሻ ውሳኔሽ መለያየት ነው ሊሆን የሚችለው ነው። ይሄን እያሰብሽ ጠብቂኝ፣ ሌላ አድማጭ ተዋውቄ መለሳለሁ። ሄሎ ሄሎ፣ ደህና ስትልኝ። እድሜ ይስጥልን። ማን ነበል? ቶማስ እባላለሁ፣ ከሀረር። ቶማስ ከሀረር። አቦ ሰላም ነው? ምናሳም መለያየት የለባትም ነው ብለው አቦ ሰላም ነው እያልኩ ነበረ። ቶማስ ምን ነው መልስ አይሰጠኝም እንዴ? ሰላም ነው ማስረሻ፣ እንዴት ነህ? እሺ ቶማስ፣ ምንድን ነው ባጭሩ ያንተ ሀሳብ? የኔ ሀሳብ መለያየት የለባትም። ምን ለማለት ፈልጌ ነው፣ ያለባትን ኢኮኖሚካል ችግሮች ራሱ እነዚህ ውመን ኢምፓወርመንት ፕሮግራሞች አሉ፣ በተለያየ በጥቃቅንም ሆነ በተለያየ መንገድ ያሉ ማለት ነው። ሄሎ። እሺ እየሰማን ነው ቶማስ። በዛን ራሷን ኢኮኖሚካል ይደግፋ ሰውየውን ምን ያህል ጠንካራ እንደሆነች ማሳየት አለባት የሚል ሀሳብ ነው ያለኝ። ሜላት እየሰማች ነው? እየሰማ ነው። እስኪ ተደማመጡና ሀሳብ ተለዋውጡ። ተቃራኒ ሀሳብ ነው ያላችሁ። በመሰረት ላይ መጀመሪያ ዳር ሲጀመር ጥሩ ነበረ ብላለች፣ ተግባብተው ይኖሩ ነበር ብላለች። በኋላ ላይ ይሄ ባህሪ እኮ አሁን ትዳር ላይ ከሆነ በኋላ የመጣ ችግር ነው። ገና እኮ ነው፣ ሶስት አመት እኮ ነው። ሶስት አመት እኮ ማለት ራሱ ለመተዋወቅ ራሱ በቂ እኮ አይደለም። ግን ልጅ ወልደዋል። ገባኝ። ልጅ እኮ በአጋጣሚ ልትወልጂ የምትችይው ጉዳይ ነው። ሄሎ ቶማስ፣ ሜላት ቶማስ አለ የስልክ መስመራችን ላይ። ሜላትንም ቶማስንም ሂሩትንም አጠናቸዋል። እጅግ በጣም አድርገን እናመሰግናለን። ሜላት ከአራት ኪሎ፣ ሂሩት ከሳሬስ፣ ቶማስ ከሀረር የተለያየ ሀሳብ እያነሱ ነበረ። በ8111 ከመጡ ምልክቶች መካከል እኔ በሆነ እመክራለሁ ስለምወደው በ0949 0278 እያለ የሚቀጥል ስልክ እኔ በሆነ እለያለሁ፣ ምክንያቱም ትዳር ውስጥ አለመጣጣም ተገቢ አይደለም የሚል ሀሳብ የሰጡንም አሉ። ህይወትን አንድ ጊዜ ነው የምኖራት፣ ትለየውና ልጇን ታሳደገ። ኤክራም ከኮምቦልቻ እኔ በሆን ራሴን በደንብ አያለው፣ ምናልባት ከወለደች በኋላ የአቋም ለውጥ ካለ ራሷን ትጠብቅ። ረሚ ከሚዛን ታፍቅረው ልቧን ትስጠው በ0928 መጨረሻው 91 የሆነ ስልክ ነው። እኔ በሆን እለያለው፣ ምከረው ምከረው፣ እምቢ ካለው ምከራ ይምከረው በ0910 94 እያለ መጨረሻው 80 የሆነ ስልክ ነው። እውነት ትዳር ግን እንደ መከራ ይምከረው ተብሎ የሚተው ነገር ነው ወይ? አድማጭ አለው የስልክ መስመራችን ላይ። ሄሎ ሄሎ፣ ጤና ይስጥልን። እኔ በሆነ የምለው ትለያየው ነው። እንተዋወቅ መጀመሪያ።
ሮዛ ባላለው። ሮዛ ኬት ነው? ከአዲስ አበባ። ሮዛ ከአዲስ አበባ ትለየው? አዎ። መፍቴው እሱ ነው? አዎ መፍቴው እሱ ነው። እቺ ልጅስ ምን አደረገች? ብዙ ጊዜ መክረዋለች ነግረዋለች፣ አሁን ይሻላት አልሰማ ካላት መለየቱ ነው። ለልጃቸውም ቢሆን እሱ መኖሩ እኮ አይደለም ጥቅሙ። ሁለቱ ሲጨቃጨቁ ሳያከብራት ካየ ልጁ የሚያድገው ራሱ በዚህ ስነ ልቦና ነው እና ጥሩ አይደለም ለልጃቸውም ነው ምላ። ግን አሁን አንቺ በእሷ ቦታ ላይ ብትሆኚ ልጅ አለሽ ልጅ አላችሁ፣ ይሄ ልጅ ደግሞ አባቱንም ይቀርበዋል ብላለች፣ ይሄም ልጅ ደግሞ ይጎዳል ብላለች። ምናልባት ቤተሰቦች እንደ 15 ቀን ቢታገሱኝ ነው አንድ ሳምንት ቢያኖሩኝ ነው ሰርቼ የሚኖረው የሚችለው ነገር የስራ ማጋጣሚዎቹ ብዙ ምድሎቹ የሉም፣ ይሄ ባለበት ሁኔታ ላይ ልጄንስ መጉዳት አይሆንም ወይ የሚል ጭንቀት አላት። ይሄን እያሰብሽ ጠብቂኝ፣ ሌላ አድማጭ ታውቂ እመለሳለሁ። ሄሎ ሄሎ፣ ጤና ይስጥልኝ። ጤና ይስጥልኝ። እንተዋወቅ። ሄሎ እንተዋወቅ። አቤት። እንተዋወቅ። እሺ፣ ሰለሞን እባላለሁ ከአዲስ አበባ። ሰለሞን ከአዲስ አበባ ያሉበት ቦታ ንፋስ ነገር ያለው ይመስላል። ስልኩ ንፋስ ነበር፣ አሁን ቆም ያለው መኪና እየሽከረከርኩ ስለነበር። እሺ፣ መኪናው ቆሟል በደንብ? አሁን ቆመ። እሺ፣ ይቁም። ያው አደጋውም የዛን ያህል ነው። ሰለሞን ምን ይላሉ እርሶ ቢሆንም? እኔ በሆን ምንድን ነው መጀመሪያ ወደዛ ከመሄዴ በፊት ምን ልበል መሰለ? እሺ፣ እሳቱ የሚነደው ሰውና እሳቱን የሚያጠፋው ሰው እኩል ስሜት አይደለም ያላቸው። አይደለም? ምክንያቱም እሳት የሚነደው ሰው ስሜቱን የሚያውቀው እሱ ነው። አሁን ከብዙ ሰዎች ላይ አስተያየት ስሰማ መለየት አለባት መለየት አለባት የሚል በብዛት አይነት ስንት ሰማሁኝ። መለየት እኮ መፍትሄ አይደለም። መፍትሄው ምንድን ነው? ተነጋግሮ መግባባትን መፍጠር ነው ትልቁ መፍትሄው። ምክንያቱም ምንድን ነው መሰለህ፣ ሁለት የተለያየ ሰውን ወይም ሁለት የተለያዩ ሰዎች ወደ አንድ ባህሪ ለማምጣት ረጅም ጊዜ ያስፈልጋል። እሱም ራሱ ያደገበት ማህበራዊ ኑሮ አለ፣ እሷም ራሷ ያደገችበት ማህበራዊ ኑሮ አለ። ያንን ትዳር ላይ ስትመጣ ወደ አንድ ለማስኬድ መጣር ነው መጀመሪያ። አይደለም እንዴ? ወደ አንድ ለማስኬድ ደግሞ ረጅም ጊዜያቶች ይፈልጋሉ። አሁን ልጅ ስለተወለደ ነው፣ ምናልባት አሁን በሶስት አመታቸው ልጅ ስለወለዱ ነው። እነኚህ ሰዎች ከስምንት አመት ወይም ከዘጠኝ አመት በኋላ ቢሆን ወልደውት የነበረው ይሄንን ልጅ እስከ ስምንት አመት ዘጠኝ አመት እኮ ተፋቅረው ነው የሚኖሩት ማለት ነው። እያዳመጥከኝ ነው? አዎ አዎ፣ እየሰማን ነው። ስለዚህ መፍትሄው ምንድን ነው? ሁለቱም ሰዎች ናቸው እና ሁለቱም ደካማ ጎኖች አላቸው። ምናልባት አሁን እሷ ሊሰማኝ አልቻለም አስመከርኩት ምናምን የምትለው የእሷን ነገር ብቻ ነው አሁን የሰማ ነው። የሰውየውን ምንም የሰማነው ነገር የለም። ሰውየው ደግሞ የራሱን የሚናገረው ነገር ቢኖር በዚህ በሚዲያ ላይ አሁን ጥሩ ነበረ ለመፍትሄው። ገብቷል አይደል? እኔ እንደዚህ እንደዚህ ብዬ አስመክሬም እምቢ አለች እንግለን ይችላል እሱ። አሁን ግን በአንድ ሳይድ ሆነን ስለምንሰማ ያለ ነው መፍትሄው መለያየት ሳይሆን አሁንም መጨረሻው መነጋገር ነው። ከመነጋገር ነው መግባባት የሚመጣው። ሮዛ እስቲ ሮዛን ሮዛ አለች አየር ላይ መነጋገር ብለዋል። ሰውየው እኮ ዝግጁ አይደለም ራሱ ሊያዳምጣት እኮ ራሱ ዝግጁ አልሆነም። ይህናልሽ እመቤት አሁን እሷ በኩል ሆነን ስናየው ሞከረች እኮ የተቻላትን ያህል ጥረት አድርጋለች። ለዚህ ትዳር እንዳይፈርስ የተቻላትን ያህል አድርጋለች፣ አስመክረዋለች። አልሰማትም እኮ ሊያዳምጣት ዝግጁ አይደለም እኮ ይሆናልሽ። እሷ ነች የምትለን ያለች ይሄንን አይሹ እሷ ነች። ስለሱም አልሰማንም። እሷ ናት እኮ የቀረበች። በእሷ ወገን ሆነን እናውራ እስቲ። እኔ ብሆን ነውና ፕሮግራሙም እኔ ብሆን ነውና እኔ ደግሞ እኔ ነው እኛ ሲሆን ሁለቱ ይሆናል። ስለዚህ ልጅቷን ይዘን ነው የምንወስነው ማለት ነው። አዎ እሷን እንከታተል። እሷ አሁን እንዲህ አይነት ትዳር ውስጥ ነች፣ እንዲህ አይነት ሁኔታ ውስጥ ነው ያለችው። በእርግጥ እሷ ያነሱት ነገር አለ ከሆነች ይበቃታል። እስከ ምን ጊዜ ድረስ ነው የዚህን ሰውዬ ትዕግስት ኃላፊነት የምትወስደው? እሷ እኮ የተቻላትን ያህል አድርጋለች። ግን ፍቅር ልካለው እንዴ ልካለው እንዴ ምን ቢላትም እኮ ሞክራለች አይደለ እንዴ? ሜላት ይህን ሁላ ተደረገች። ሄሎ ሜላት፣ እየሰማሁኝ ይኸውናልሽ። እመቤት ይቅርታና፣ ምንድን ነው መሰለሽ ትዳርን ለፍቺ የሚያደርሰው ነገር አንድና አንድ ብቻ ነው። ትዳርን ለፍቺ የሚያደርሰው ነገር ያ ምንድን ነው መሰለሽ? ዝሙት ካለ ነው። በሁለቱ መካከል ዝሙት ካለ ብቻ ነው ትዳርን መጨረሻ ላይ ያደረገው የሚችለው። ከዛ ውጭ ያለው ነገር ሁሉ ግን መፍትሄ አለው። ገብቶሻል? በመነጋገር መፍትሄ አለው። እጫፍ ድረስ ይኬዳል። የከረረ ነገር ሁሉ እኮ አይበጠስም። አይደለም እንዴ? የከረረ የጦዘ ነገር ሁሉ አይበጠስም። ካልሆነ ይሄ ሰው
سلمون روزا በጣም ነው እናመሰግነው ካለን ሰዓት አቋያ በጣም ያዘንኩ የሞቅ ያለ ክርክር ቢከተል ደስ ለነበረ ግን ስለሰጣችሁን ሐሳብ እጅግ በጣም አድርገን እናመሰግናለን መልእክቶች አሉ እነሱን እንስማና ተመልሰን እንሰነባበታለን ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር